ሰላም ውዴ ልኬትዩ ቤተሰቦች እንደምሰነበታችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ የልጆች ምግብ እንዴት እንደሚዘጋጅ አሳያችኋለሁ። እስከ መጨረሻው እንድትከታተሉኝ በአክብሮት ጋብዛችኋለሁ። የሚያስፈልጉ ግብአቶች ባናና፣ ብሉበሪ፣ እንዲሁም የተፈጨ ወይም የተከካ አጃ፣ ውሃ። እነዚህን በመጠቀም አዘጋጃለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉኝ። በቅድሚያ አጃዬን እጥዳለሁ ወደ ምድጃ። ይኸው በዚህ መልኩ ጥጄ እየበሰለ ነው ያለው። እንደምታዩት እየበሰለልኝ ነው። ብዙ አያስቸግርም፣ ብዙም ጊዜ አይፈጅም። አጃው የተከካ ስለሆነ እንግዲህ ያው እንደም በዚህ መልኩ በስሎልኛለኝ። ለሰስ ያለ ነው፣ አልወፈረም። አሁን መጨረስ የለበትም፣ ለሰስ እንዳለ መተው ይኖርብናል ማለት ነው። እንግዲህ አጃዬን እያያችሁት ነው። አሁን ብሉበሬን አጥባለሁ። ባናናዬንም ደግሞ ከተፍ ከተፍ አድርጌ ወደ ማሽን እጨምራለሁ ማለት ነው። እንግዲህ ይህን ትንሽ ተንፈስ አደርገዋለሁ። ምናልባት ከወፈረብኝ ስፈጨው ብዬ ውሃ አቅርብ ያለው እኔ። እንግዲህ እናንተ የሚወስነው የአጃው ውፍረትና ቅጥነት ነው። አጃው በጣም ከወፈረባችሁ ውሃ ለሰስ እንዲልላችሁ ውሃ መጨመር ትችላላችሁ። የአጃው ሁኔታ ይወስነዋል ማለት ነው። ለማንኛውም ብዬ እኔ ስፈጨው ካስፈለገኝ ውሃ አቅርቤ ያለው እንደምታዩት ማለት ነው። አሁን ባናናውንም ብሉበሪውንም የበሰለውን አጃም አንድ ላይ በመጨመር ወደ ማሽን ፈጫለሁ ማለት ነው። አሁን እየፈጨሁት ነው። እንደምታዩት ልክ የብሉበሪው ከለር ነው የመጣው። ደስ ይላል ከለሩ ራሱ። የሚገርማችሁ በጣም አሪፍ ምግብ ነው። ልጆቼ በጣም ነው የሚወዱት። በጣም ነው ሽታ ሁሉ ራሱ ደስ የሚል ሽታ ነው ያለው። እንግዲህ ለልጆቻችሁ እንደዚህ አድርጋችሁ እንድትሰጡ ምክሬ ነው። ላይክ ሸር ኮመንት ማድረጋችሁን እንዳትረሱ። ለቻናሌ አዲስ ከሆናችሁም ቻናሌን ሰብስክራይብ በማድረግ የደወሉዋን ምልክት ኦል የምትለውን በመንካት ቤተሰብ እንድትሆኑኝ ወደፊት የምሰራቸው ስራዎች ይደርሷችኋል ማለት ነው። በተጨማሪ ደግሞ ላመሰግናችሁ የምፈልገው ሀሳባችሁን በውስጥ መስመርም ሆነ እንዲሁ በኮመንት ሀሳባችሁን ለምትደግፉ ሁሉ በጣም ነው የማመሰግናችሁ። ምክንያቱም አንዳንድ እኔ ያላስተካከልኳቸው ነገሮች እንደዚህ ብታረጊ ሞር የተሻለ ነው ለምትሉኝ ሁሉ በእውነት በእውነት በጣም ነው የማመሰግናችሁ፣ ማከብራችሁ፣ መወዳችሁ። አስተያየታችሁ አሁንም አይለየኝ እላችኋለሁ። እወዳችኋለሁ። እስከ መጨረሻው ተከታተሉት። እንግዲህ ያው እየጨረስኩ ነው። አሁን ለልጄ ላቀርብ ነው ማለት ነው። በጣም ነው የሚወደው። የሚገርማችሁ ልጄ በጣም አሪፍ ምግብ ነው። ሌላም አቀርባለሁ ለወደፊቱ። በዚህ መልኩ ፈጭቸዋለሁ። እንደምታዩት በጣም አሪፍ ነው። ይሄን ላሳያችሁ የፈለግኩት ለአንዳንድ ህጻናቶች
እንደዚህ ምግብ አልበላ ሲሉ ልክ የብሉበሪው እና የባናናው ጣፋጭነት የኦትሜሉንም ስለሚያጣፍጠው አብሮ ልክ ሲጣፍጣቸው ይወዱታል ብዬ ስላሰብኩ ነው። የኔ ልጆች ስለወደዱት ማለት ነው። በጣም አሪፍ ምግብ ነው፣ ደስ ይላል። እናንተ ሰርታችሁ ልጆቻችሁን አብሏቸው። በዚህ መልኩ ነው በዚህ መልኩ ያበላውት ነው ልጅን። በጣም ደስ ይላል። ስለተከታተላችሁኝ በጣም ነው ማመሰግን። እግዚአብሔር ያክብርልኝ። ከወደዳችሁት ላይክ፣ ሼር፣ ኮሜንት አድርጉኝ። በሚቀጥለው ስራ እስከምንገናኝ ሰላም ሁኑልኝ። ባይ።